نعمة لك والملك لا شريك لك نبي إبراهيم የኢድ አል አድሃ አረፋ በዓል በመላው የእስልምና እምነት ተከታዮች ዘንድ የሚከበር የእዝነት የመተባበርና የመረዳዳት በዓል ነው። ነብዩ ኢብራሂም የ7 ዓመት እስማኤል የተባለውን ልጁን ለመስዋዕት እንዲያቀርብ አምላኩ አዘዘው። ነብዩ ኢብራሂምም ልጁ እስማኤልን ለመስዋዕት ለማቀረብ ወደ መካ አቀና። አላህ የኢብራሂምን ታዛዥነት በተመለከተ ጊዜ በመላእክት አማካኝነት በጋውርዶ መስዋዕት ስለማድረጉ የበዓሉ ሃይማኖታዊ አስተምሮ ያሰፍራል። ይህንን የነብዩ ኢብራሂምና ልጁ ተራራ ጉዞን ለማሰብ በየአመቱ የእምነቱ ተከታዮች ወደ መካ በማቅናት የሐጂ ስነ ስርዓት ይፈጽማሉ። በመካ አካባቢ ሙስሊሞች ባሉበት በዚህ ምድር ላይ ባሉበት እዛ ተሰብስቦ አንድ አላማ ይፈጽማሉ። የሐጂ ስነ ስርዓት ይፈጽማሉ። ይሄ ታላቅ አመታዊ ተግባራት ነው። ኢድ ይሰገዳል መጨረሻ ላይ። ኢዱ ለዚህ ላበቃው አምላክ ለዚህ ተግባራት ዓለማዊ ተግባራት ላበቃው አምላክ ደስታ ማሳየት ኢድ ማለት ለደስታ የሰው ልጅ የሚሰበሰብበት ተግባር ነው። የኢድ አል አድሃ በዓል በጾምና በጸሎት በማክበር የእምነቱ ተከታዮች በደስታ የሚያሳልፉበት ቀን እንደሆነም ይነገራል። ሰደቃ ማረግ የሚፈልግበት ጾም መጾም የሚፈልግበት ወደ አላህ በመንፈስ እና በጉልበት በገንዘብም ወደዛ ማቅረብ ወደ አምላክ ማቅረብ የሚፈልግበት ቀን ነው። ለዚህ ስለ አበቃው አምላክ በአስረኛው ቀን ይሄ አስሩ ቀን ሲማላ እዛ ላይ ኢድ ተደርጎ ተሰግዶ ተደስቶ ተክብር አድርጎ አላህን አወድሶ የሚላይበት ነው። የአረፋ በዓል የመተባበር የመረዳዳት የደስታ በዓል እንደመሆኑ መጠን የእምነቱ ተከታዮች ከስግደት መልስ ማህበራዊ መስተጋብርን የሚያጠናክሩበት ነው። በቤት ንጽህና፣ የቤት ቁሳቁሶች ያልተሟሉትን ማሟላት፣ ደጁን ማጽዳት፣ ጥሩ ልብስ በአቅሙ በፈቀደው አዘጋጅቶ በመልበስ መፈቃቀር፣ መዘያየር ለቤት ከፍተኛ ውጤት ነው የሚሰጠው። የኢድ አል አድሃ አረፋ የእርድና የመስዋዕት በዓል ነው። አቅም በፈቀደ መልኩ የእምነቱ ተከታዮች በዓሉን በእርድ ያሳልፋሉ። አቅም ለሌላቸው ወገኖች ማካፈልም የበዓሉ መገለጫ ነው። ይሄን ሰደቃ እርድ የቻለው እርድ ያልቻለውም ከዛ በፊት በኪሎም ገዝቶ በቤት ውስጥ ማዘጋጀት ለምግብ ማዘጋጀት ይሄ ምግብ ራሱ በልቶ ሌላ ደሃ ካለው ጎረቤት ካለው እነሱም ማጋራት ለነሱም መስጠት ማስደሰት በጎ ስራ መስራት ደሃውን መርዳት ሰደቃ ማረግ ይሄ ነው ተግባሩ። የዘንድሮ 1442ኛው የኢድ አል አድሃ አረፋ በዓል በመላው የእስልምና እምነት ተከታዮች እየተከበረ ይገኛል። አላሁ አክበር።